ክፍል 32 ደግሞ እንደዚሁ አሜሪካን ሀገር እንዴት አገልግሎቱን እንደጀመረ የሚተርክበት ነው። አብረን እንከታተላለን። ሁለተኛው የምዕራብ ዓለም ጉዞ በ1991 ወደ አሜሪካ ያደረኩት ታሪካዊ ጉዞ ነበር። ማላ አዲስ አበባ መስርተ ክርስቶስ ቤተክርስቲያን ውስጥ እናገለግል ላየነው ፍሬ አገልጋይ አድና በመጋበዝ ተተጋይ ነበርችው ወንጌላዊት አብነት ከበደ ተጠቃሽ ነች። አብነት በርግጥ እንግዳ አገልጋዮችን ብቻ ሳይሆን በቤት ያለውንም በአገልግሎት የምትደለድለን እሷው ነበረች። አገልግሎት አነሳሽ አሳነስሽን ይያለን በየፊናችን ስንወክሳት ታለቅስ ነበር። ለማንኛውም አብነት ትልቁ ጉብዝናዋ በአገር ውስጥ ያሉትና ከውጭ አገር የሚመጡ አገልጋዮችን አድና በመያዝ በየፕሮግራሞቻችን በየጣልቀው መጋበዝ ተዋጥቶላት ነበር። በዚህ ሂደት ነበር የሲያትሉን ፓስተር ብራውን ፈለቀን ያገኘችው። ፓስተር ብራውን ወደ ኢትዮጵያ በመጣበት አጋጣሚ በኤስአይኤም የእንግዳ ማረፊያ አርፎ ኖሮ እዚያ የምትሰራ እህት ሃና ተስፋ ኢየሱስ አይታ ለአብነት ተቆማታለች። አብነትም በተለመደ ማጥመጫዋ ይዛ ፓስተር ብራኑን ወደ ቤተክርስቲያናችን መድረክ ታመጣለች። ፓስተር ብራኑን ከዚያ ፊት አይቼውና ስሙንም ሰምቻለውቅምና ታገግሎቱ በፊት ወደ ቢሮ ይዛው በመምጣት አስተዋወቀችን። ከተውቅና ካጭር ነግራችን በመቀጠል ፓስተር ብራኑ ለምንድን ነው ወደ አሜሪካ መጥተህ የማታገለግለው ማለት ቀጥተኛ ጥያቄ ሰነዘረ። እኔም የጌታ ፈቃድ ይሁን እንጂ ምን ችግር አለው ብዬ መለስኩለት። አይ መምጣት አለብህ በዚያ ያለው አገልግሎትን ይናፍቃል አለኝ። የአገልግሎቱ ሰዓት ደረሰና ወደ መድረኩ ወጥተን ተቀምጠን የስብከተ ሰዓቱ ደረሰ። ያወቅኩትን ያህል በመናገር ከጉባኤው ጋር አስተዋወቅኩትና የወንጌል መልእክት አቀረበ። ያካፈለው ከኢያሱ መጽሐፍ ምዕራፍ 3 የነበረ ሲሆን በጣም ጥሩ መንፈስ ነበር። በስብከቱ መካከለም የሙሴን አንስቶ ይመስልኛል ካረሳው እግዚአብሔር ከመካከላችሁ በድንገት የሚያነሳችሁ አገልጋዮች አለ ሲል ትንቢታዊ ቃል ተናገረ። ለምንና ስለማን እንደተናገረም የሚያውቅ አይመስለኝም። በኋላ ስናስታውሰው ግን መንፈስ ቅዱስ በጊዜ ሲያዘጋጀንና ሲያስጠነቅቅ ነበረ። በአገልግሎቱ ማብቂያ ላይም በተለመደ ቤተክርስቲያን ባርኮት እጃችንን ዘርግተን ከባረክነው በኋላ ወደፊትም ወደ ኢትዮጵያ በመጣ ጊዜ ሁሉ ቤተ ነው መታገልግለን የሚል ግብዣ በጉባኤው ፊት አቀረብኩለት። ከፓስተር ብራኑ ጋር ደግመን ሳንገናኝ ወደ አሜሪካ ተመለሰ። ከጥቂት ጊዜያት በኋላም ወደ ኢትዮጵያ ተመልሶ እንደመጣ ራሱ ደውሎ ነገረንና አሁን ማገልግለናል ነው። ሊያገለግል በሚመጣበት ዕለት ግን እኔ በጊዜያዊ ህመም ምክንያት ቤት ውዬ ነበርና አልተገናኘንም። አሞታል የሚል ነገር ስለሰማን በማግስቱ ታክሲ ተከራይቶ ወደ ቤቴ በድንገት መጣ። ካልጋ አጠገብ ትንሽ ተቀምጦ ካወራን በኋላ ዘንድሮ ወደ አሜሪካ መምጣት አለብህ፣ የምትሄድባቸውን ቦታዎች ሁሉ እኔ ፕሮግራም አውጥቼልሃለሁ፣ አሁን እንደተመለስኩ የግብዣ ደብዳቤ ልክልሃለሁ አለኝ። እኔም የጌታ ፈቃድ ይሁን አልኩ። ተመልሶ ወደ አሜሪካ ሄደ። ወዲያው የግብዣ ደብዳቤ ለእኔም ለአሜሪካን ኤምባሲም ላከ። በሐምሌና ነሐሴ ገደማ በቤተ ክርስቲያናችን የአገልግሎትና የሂሳብ ሪፖርት የሚቀርብበት ጊዜ ስለነበረ ርቄ መሄድ አልችልም፣ ከመስከረምና ጥቅምት በኋላ ከሆነ ነው አልኩት። እንደገና የቅድሞውን ሀሳብ አርሞ በህዳር ወር ለኮንፈረንስ ተጋብዛል የሚል ደብዳቤ ለእኔና ለኤምባሲው መላኩን አስታወቀኝ። ደብዳቤውን እንዳገኘውም ሌሎች ሰነዶችን ጨምሬ ይዤ ወደ አሜሪካ ኤምባሲ አመራሁ። ከቤተሰብ ጋር በሚገባ ስለጸለይንበትና የእግዚአብሔር ጊዜ እንደሆነ አመላካች ማስረጃዎች ብዙ ስላየን ወደ ኤምባሲው የሄድኩት በሙሉ ልብ ነበረ። ሆኖም ከቪዛ ኦፊሰሩ ውሳኔ እስኪሰማ ድረስ ምንም ማለት አይቻልምና ህጋዊ ፎርማሊቲዎችን ሁሉ አሟልቼ ከሰጡ በኋላ ስሜ ሲጠራ ለመስማት መጠባበቅ ወደምችልበት መቀመጫ አመራሁ። ሂደቱ ረጅም እንደሚሆን በመገመት የማንበው መጽሐፍ ይዤ ነበርና ከወንበር ላይ አረፌና እግሮቼን አንዱን ባንዱ ላይ አነባብሬ የመጽሐፉን ገጽ ገና ከመክፈቴ ስሜ ተጠራ። የተጠራሁት ወደ አንዲት ክልስ የሆነች ኦፊሰር መስኮት ነበረ። ይህች ሴት ቀደም ሲል በሌሎች ተራ ወቅት ሰዓት ብዙ ሰዎችን ቪዛ በመከልከሏ የተበሳጩ ሲወጡ አይነበርና
የተጠራሁት ወደ እርሷ መስኮት መሆኑ ገረመኝ። በሕይወቴ ምንም ነገር በቀላል መንገድ አይሆንልኝም እና አንዳንዴ ሳዘን የምጽናናበት ጥቅሴ ሁሉንም በሰልፍ ያዙ ወይንም ወረሱ የሚለውን ኢያሱ 11:19 ላይ ያለውን ቃል ነው። ሁሉም ነገር እኔ ዘንድ የሚደርሰው ከፍልሚያ በኋላ ነው። እኔ ሳልሆን ጌታ ስለኔ የተዋጋ ማለቴ ነው። እኔማ ቤትኛው አቅሜ ለማንኛውም ወደ መስኮቱ ጠጋ አልኩ። ቀለል ያሉ መሰረታዊ ጥያቄዎችን ብቻ ከጠየቀችኝ በኋላ ሄደ ክፍል አለችኝ። ያለችኝ በሚገባ ስላልተሰማኝ አስተርጓሚዋን ሴት ደግሜ ጠየኳት። የቪዛ ክፍያ ይፈጽሙ አለችኝ። በተባለው መስኮት እንደሄድኩም ገንዘብ ተቀባዩ ከበድ ያለ ክፍያ ሲጠይቀኝ ደንገጥ ብዬ ምን ነው አልበዛም አልኩት። እርሱም ቀጠለና የሁለት ዓመት ቪዛ እኮ ነው አለኝ። በአሁኑ ወቅት አብዛኛው የአሜሪካ ቪዛ አመልካች የሚሰጠው የሁለት ዓመት ቪዛ ስለሆነ እንደ ልዩ በረከት ላይ ቆጥር ይችላል። ያኔ ግን የተለመደ አልነበረምና በመገረም የሁለት ዓመት አልኩት። አዎ የሁለት ዓመት አለኝ። በውስጤ እግዚአብሔርን አመሰገንኩና የተጠየቅኩትን ያክል ገንዘብ አልያዝኩምና ወደ ቤቴ ሄጄ ማምጣት እችላለሁ ብዬ ጠየቅኩ። እሱም አዎ እስከ 9 ሰዓት መመለስ ትችላለህ አለኝ። እኔም በፍጥነት ወጥቼ የቀረውን ገንዘብ አሟልቼ ተመለስኩና ቪዛውን ተቀብዬ ወጣሁ። የኔ ነገር በቀላል አይመጣም አላልክም ወይ ትሉኝ ይሆናል። አዎ ድግም ይላችኋለሁ። ዛሬም ድረስ ለሌላው ቀላል የሆነ ሁሉ እኔ ጋር ሲደርስ አንገራግሮ ነው እናስብ ትሉኝ እናማ የእግዚአብሔር ስራ ነው። ለማንኛውም ትኬት ተላከልኝ። ተሳፍሬ ዳላስ ቴክሳስ የኢትዮጵያ ባፕቲስት ቤተክርስቲያን የመጀመሪያ ማረፊያ ሆነ። መጋቢ በድሉ ታንቁ የሚያገለግላት የዳላስ ቤተክርስቲያን የልደት በዓል ኮንፈረንስ ነበርና የመጀመሪያውን የአሜሪካን ሀገር አገልግሎቴን ቃሉንም ዝማሬውንም ምስክርነቱንም በቀላቀለ መልኩ በዚያ ሰጠው። ከመጋቢ በድሉና ከባለቤቱ አልማዝ ከሌሎች ወገኖችም ጋር ተቀራርበን ተዋወቀን። መጋቢ በድሉን በኢትዮጵያ ባውቀውም ቅሉ ሁለተኛው የአገልግሎት ቦታዬ የካሊፎርኒያው ኦክላንድ ሲሆን በመጋቢ ዶክተር መከታ አብዩ የምትገለገል ቤተክርስቲያን ነበረች። በዚያ ጥንት የማውቃቸውን ዳንኤል አጎናፍርና እህቱ ሰናይት አጎናፍር አሁን በጌታ ዘንድ ያለች እማማ ምህረትንና ልጃቸውን ጽጌረዳን ወንድም ግርማ ጋሪንና ባለቤቱን ሌሎችን በርካታ ወገኖችን አገኘሁ። አብሮኝ የተጋበዘው መጋቢ ዶክተር ቶሎሳ ጉዲናንም በቅርበት ለማወቅ እድሉን አገኘሁ። እሱንም ቀደም ሲል የማውቀው ቢሆንም ማለቴ ነው። እዚያ ሆኜ ታዲያ ዛሬ ስለማገለግልባትና ከኦክላንድ በአንድ ሰዓት ተኩል ርቀት ላይ ስለምትገኘው ሳክራሜንቶ ከተማና በዚያ ስላሉ ጥቂት ቅዱሳን ህብረት ሰምቼ ነበር። ዛሬ እንዲህ ቤቴ ልትሆን የሰማሁትም እዚህ ሳክራሜንቶ መዘምራን ህብረት ውስጥ በሙዚቃ ያገለግል የነበረ አስማረ በቃል የተባለ ወንድም በኦክላንዱ ኮንፈረንስ ላይ ኪቦርድ እንዲጫወት ተጋብዞ ስለነበረ ከሱ ነው። ለአስማረ ታዲያ በል ስትመለስ በዚያ ያሉት ነገኖች ሰላም በልልኝ አልኩት። የዛሬው ሳክራሜንቶ ነዋሪነቴ እንኳን በውል በህልሜም አይደል በቀጀትም የሚታስብ አልነበረምና ለማንኛውም የኦክላንዱ አገልግሎት መጨረሻ ላይ ታሪካዊና ዝነኛውን ሳን ፍራንሲስኮ ጎብኝተን በወርቃማው ድልድይ ጎልደን ብሪጅ መኪና ነድተን በውቅያኖስ ውስጥ ገባ ብሎ በተሰራ ሆቴል ተመግበንና በከተማው ተንሸራሽረን በረጃጅም ህንፃዎቹ ተደንቄ ሳበቃ ጉዞ ወደ ጋባዤ ከተማ ሲያትል ሆነ። ሲያትል ቀዝቃዛና ዝናባማ ሆኖ አገኘኋት። ከአየር ማረፊያ የተወሰድኩት ወደ መጋቢ ብርሃኑ ፈለቀ መኖሪያ ቤት ነበረ። የእንኳን ደህና መጣ ግብዣ ከኪክ ቆረሳ ጋር ነበር የጠበቀኝ። ከራሱ ከፓስተር ብርሃኑና ባለቤቱ እህት ሙሉ፣ ሌላ ጋሽ የማነ ገብረ ሚካኤልና ባለቤቱ አዲስ አበባየውን የመሃል አጥቢያዎቹን ወንድም ክብሩ ረጋሳንና ወንድም አብዲን ሌሎች ወገኖችንም አየሁ። መጋቢ ብርሃኑ የሚያገለግልባት የሲያትል ቤተክርስቲያን ቀደም ሲል በከተማይቱ ከምትገኘው መድኃኔዓለም ቤተክርስቲያን ተለይታ የወጣችና በእድገት ላይ ነበረች። ሲያትል ከተማና ቤቴል ቤተክርስቲያን እንዲሁም ወንድሜ ፓስተር ብርሃኑና ባለቤቱ እህት ሙሉ ከዚህ በኋላ የአሜሪካን ሀገር የአገልግሎት ጉዞዬን ፈጽሜ እስክመለስ ድረስ እየተመላለስ የማርፈባቸው ነበሩ።
የፕሮግራም ያቀናባሪና መሪ ፓስተር ብራውኑ ፈለቀ ራሱ ነበርና ቀጣዩ ጣቢያ ሳክራሜንቶ ነበር። ሳክራሜንቶ የዝነኛው ካሊፎርኒያ ግዛት ዋና ከተማ ቢሆንም በግዛቲቱ ውስጥ ከሚገኙት ሎስ አንጀለስ፣ ሳን ፍራንሲስኮ ወይንም ሳን ዲያጎ እኩል አትታወቅም። በአሜሪካና ገር የፌደራል ግዛቶች ዋና ከተማዎች የሁሉም እንደዚህ ናቸው። ብዙ የታወቁ አይደሉም። የንግድ ከተሞች የበለጠ ይታወቃሉ። የሳክራሜንቶን ስም የሰማሁት አሜሪካን በገባው ሁለተኛ ሳምንት ላይ ኦክላንድ ቤተክርስቲያን ኮንፈረንስ ላይ እንደነበረ ቀደም ሲል አውስቻለሁ። የሰማሁት ግን ከተማይቱ ትንሽ የሀበሻ ማኞችን በጣት የሚቆጠሩ ያህል ትንሽ እንደሆኑ ነበር። መረጃው ግን ትክክል አልነበረም። ከተማው ብዙ ከተሞችን አጣምሮ የያዘ ትልቅ ከተማ ሲሆን የሀበሻ አማኝ ወገኖች ቁጥርም ቢሆን በባህር ማዶኛው መለኪያ አይን የሚሞላ ነበረ። ለማንኛውም ሳክራሜንቶ ዘላቂ ቤቴ እንደምትሆን የሚያውቅ የዘላለሙ ጌታ እግዚአብሔር ብቻ ነበረ። የአየር ማረፊያውን በር አልፌ ወደ ከተማይቱ ስገባ ግን በሰውነቴ ውስጥ አንዳች የሚወር ነገር ማለፉ ይሰማኝ ነበር። ወደማውቀው ሀገር የተመለስኩ ያህል ቀለለኝ። ከአየር ማረፊያው ተቀብሎ ከወሰደኝ ሰው አንስቶ የማያገኘው ሰው ሁሉ የማውቀው ይመስል ያለ ምንም እንግድነት ሰላምታ እንለዋወጥና እንሳሳቅ ነበር። በተፈጥሮዬ ለማዳ መሆኔን አውቀዋለሁ። እዚህ ግን አዲስ አገርና ህዝብ የምትተዋወቅ ሳይሆን የሸኝኝና መልሶ የሚቀበለኝ መስል ነበር። ቀደም ሲል ኦክላንድ በእንግዶች ማረፊያ ከማረፊያ በስተቀር በአሜሪካ ሀገር ሆቴል ውስጥ ሳርፍ ሳክራሜንቶ የመጀመሪያዬ ነበር። ሆቴሉ መለስተኛ ቢሆንም ለኔ ግን ያልጋው ምቾት፣ የክፍሉ ንጽህና፣ የግቢው ጸጥታ፣ የመታጠቢያ ቤቱ ምቾት፣ የቡና ማፍያው፣ የልብስ ቁም ሳጥንና የመዝናኛው ቴሌቪዥን ሁሉም ከአቅሜ በላይ ነበር። ዛሬ መንጋዬ የሆኑት ያኔዎቹ አስተናጋጆች ያዋቂዎቹ አባላት ቁጥራቸው ምናልባት ከ30 እስከ 35 ይደርሳል። ባንዲት የአሜሪካውያን ቤተክርስቲያን ጥበብ ያለች ክፍል ውስጥ ተሰብስበው አገልግሎቱን ጀመረን። መደበኛ አረኛ አልነበራቸውና በየጊዜው እንግዳ እየጋበዙ ለመገልገልም ያልተመቻቸው በመሆኑ እግዚአብሔር ቃል ጥማት ነበራቸው። ይህን ጥማታቸውን በማየቴና በውሰት የሚጠቀሙባት ክፍል በሰዓት ተገድቦች መሆኗን ባለማወቄ መልእክቴን ረዘም አደርግባቸው የነበረ ቢሆንም በተከፈተ ልብና በትዕግስት ያዳመጡ ነበር። ያው እንደተለመደው የቃሉን ትምህርት ዝማሬና ምስክርነት ቀላቅዬ ነበርና የማቀርበው። በተለይ በምስክርነት ወቅት በማዕከላችን የጌታ መንፈስ በኃይል ይመላለስ ነበር። ይህ የምስክርነት ወቅት በዘላቂነት የምንተሳሰርባት የፍቅር ገመድም የተገመደበት ወቅት ነበር። ለካስ በሰማይ ስፍራ የሆነ ያለውን የሚያውቅ አሁንም ጌታ ብቻ ነበር። በእንባ ከምንካፈለው ረዥም የህብረት አምልኮ መንፈስ ስንወጣ በኃይል በፍቅር ተጣበቅን። ከሁሉ በላይ ዛሬ በጌታ አቅፍ የሚገኙት ተወዳጁ አባት የኮሎኔል እንግዳ ጥላሁን ደስታና ጥማት ግን ምንም ተወዳዳሪ የለውም። ብዙ ሰዎች የእግዚአብሔርን ቃል ይጠማሉ፣ አገልጋይንም ይወዳሉ። የኮሎኔል እንግዳ ፍቅርና ጥማት ግን ምንም አቻ አይገኝለትም። በየማሉ ድምጻቸውን ያሰማሉ፣ እንባም ያወርዳሉ። ምንም ማለት ጥያቄ መሳይ ነገር ላንሳ ብቻ ፍጥነው እጃቸውን ያነሳሉ፣ ጥያቄውን ይመልሳሉ። ምልልሳችን ግን አንድ አስደንጋጭ ነገር ፈጠረ። ባንዱ ለጊዜ ላይ የምናገርበት ርዕስ ፍቅርን ተከታተሉ የሚለው የአንደኛ ቆሮንቶስ 14:1 ቃል ነበር። ፍቅርን ልበሱት የሚለውን ሌላ ጥቅስ በማንሳት ፍቅር የጸጋና የጽድቅ ልብሳችን እንደሆነ በመግለጽ ከፍቅር መጉደል ማለት መንፈሳዊ ራቁትነት ነው ብዬ ይህም ሊያሳፍረን ይገባል የሚለው አጽንኦቴ ማስረጃ እንደሆነኝ እስቲ በዚህ ጉባኤ መሃል ለአንድ ደቂቃ ብቻ ሁሉንም አይነት ልብስ አውልቆ ራቁቱን ለመቆም ፈቃደኛ የሆነ ማን ነው ስል ኮሎኔል እንግዳ ፍድግ ብለው እኔ አለሁ አይሉ መሰላችሁ? ኮሎኔል ልብሳቸው ማውለቅ ጀመሩ። እኔ ጠያቂው ከመድረክ ባለቤታቸውና ልጆቻቸው የጉባኤው ተሳታፊዎች ሁላችንም ተደናገጥን። በተለይ እኔ የጉባኤውን ሁኔታ ሳላውቅ አጉል ጥያቄ በመጠየቄ አፍሬ ስለነበረ ሰውነቴን አላበኝ። የባለቤታቸው እትዬ መገርቱ ጩኸትም እስከዛሬ አይረሳኝም።
እኔም ሰባኪውና ጠያቂው እንደገና መልሼ ኮሎኔልን በቃ በቃ እግዚአብሔር ይባርኮት ብዬ ልብስ ማውለቃቸው ማስቆም ነበርብኝ። ይህን መንፈሳዊ አባቴ ዋህነትና መንፈሳዊ ጥማት ጥግ በኋላ ላይ መልሼ የማነሳበት ቦታ ይኖራል። ላቆየው የሳክራሜንቶ ቆይታዬ ከላይ እንደገለጽኩት በቤቴና በቤተሰቤ ማለት እንዳለው እስኪሰማን ድረስ በፍቅር የሞቀ ነበር። በግብዣው በፍቅር ስጦታውና በጸሎት የሸኘኝን የሳክራሜንቶ ህብረት ተመልሼ ስለማየቴ የማውቀው ነገር አልነበረም። በሉ የእግዚአብሔር ፈቃዱ በሆነ ጊዜ ያገናኘን። እስከዚያው በጌታ ጸጋ በርቱ ባልኩ ቁጥር አይ ታይናለ ተመልሰት አገለግለናል የሚሉ ይበዙ ነበር። ከሳክራሜንቶ ወጥቼ በአቅራቢያው ሳኖዜ፣ ከዚያም ሳንዲያጎ፣ ፊኒክስ፣ አሪዞና፣ ላስ ቬጋስ፣ ኔቫዳ፣ አሁንም ሎስ አንጀለስ፣ ካሊፎርኒያ፣ ወደ ካናዳ መሻገር፣ ቫንኮቨር፣ ኤድመንተን እና ካልጋሪ፣ ወደ አሜሪካ መመለስ፣ ሱፎልስ፣ ሳውዝ ዳኮታ፣ ናሽቪል፣ ቴነሲ፣ አትላንታ፣ ጆርጂያ፣ ግሪንስቦሮ፣ ኖርዝ ካሊፎርኒያ፣ ሂውስተን፣ ቴክሳስ፣ ካንሳስ ሲቲ፣ ካንሳስ፣ ሴንት ሉዊስ ሚዙሪ፣ ዋሽንግተን ዲሲ፣ ኮሎምቦስ ኦሃዮ፣ ሲንሲናቲ ኦሃዮ፣ ኢንዲያናፖሊስ ኢንዲያና፣ ዲትሮይት ሚሽገን፣ ላንካስተር ፔንሲልቬኒያ፣ ዴንቨር ኮሎራዶ የመሳሰሉትን ከተሞች ተዘዋውሬ ቅዱሳንን አገለገልኩ። ለማስታወስ ያህል የባህር በር በሚል ርዕስ ይህንን የውጭ ሀገር የአገልግሎት ትረካ ልጀምር ስል ቀድሞ በስደቱ ወራት መጀመሪያና መሀል ላይ አያሌ አገልጋዮችና መሪዎች ከሀገር ሲሄዱብን በአንድ በኩል እረኛ የሌለው መንጋና አባት የሌላቸው ልጆች እንደሆን ተሰምቶን ስናዝን፣ በሌላ በኩል ደግሞ ለምንድን ነው በሰላም ጊዜ ያገለግሉትንና አድገው ያሳደጉትን መንጋ በትነው ራሳቸውን ለማትረፍ የሚሸሹት በሚል ስንቆጣና ስንፈርድ እንደነበረ አውስቻለሁ። ሆኖም ይህ ውጭ ሀገር ጉዞ ያስተማረኝ ነገር እግዚአብሔር ሁሉን አዋቂ፣ የሩቁን ተመልካች፣ አልፋና ኦሜጋ የሆነ እንደ ሰው የማይቸኩል የሁሉም አባት መሆኑን፣ በተጨማሪም ስደትም አንድ አይነትና በአንድ ቦታ ብቻ እንዳልሆነ፣ በሀገር ውስጥ መሰደድና በውጭ ሀገር መሰደድ ያው መሰደድ እንደሆነ፣ በአይሁዳውያን ስደት ወቅትም ተራው ዜጋ ብቻ ሳይሆን የቤተ ክህነቱና የፖለቲካው መሪዎችም እነ ዳንኤልን፣ አናንያን፣ ሚሳኤልና አዛርያን ያስታውሷል አብረው ይሰደዱ እንደነበር፣ ይህም በባዕድ ምድር ህዝቡ ባርነቱ እንዳይከብድበት የቃል ኪዳን ህዝብነቱንና አንድ ቀን ተመልሶ ወደ ምድሩ እንደሚመጣም እንዳይረሳ ለማነቃቃት፣ ለመምከርና ለማስጠንቀቅ ነቢያትንም ጭምር አብረው እንዲማርኩ ያደርግ እንደነበር ሁሉ በእኛም ዘንድ እንደዚሁ እንደሆነ ተምሬያለሁ ብያችሁ ነበር። በየከተማውና አጥቢያ ቤተክርስቲያናቱ የተሰማሩ እረኞችና አገልጋዮች በጌታ ጸጋ ለአገልግሎቱ ሲተጉና መንጋውንም በኃላፊነት መንፈስ ሲመሩ አይቻለሁ። ቀደም ሲል ከጠቀስኳቸው እረኞች ሌላ ከምዕራብ ብጀምር ፓስተር ጉግሳ ብሩ በሳንዲያጎ፣ ፓስተር ጥሩ ወርቅ መስፍን፣ ፓስተር ባደግ በቀለ በሎስ አንጀለስ፣ ፓስተር ተስፋዬ ዘለቀ በሳኖዜ ካሊፎርኒያ፣ ፓስተር በለጠ ሀብተማርያም በፖርትላንድ ኦሪገን፣ ፓስተር ታደለና ፓስተር ሱራፌል በፊኒክስ አሪዞና፣ ፓስተር እንዳሻው ክልክሌ በዴንቨር ኮሎራዶ፣ ፓስተር ተስፋ ወርቀነ በሂውስተን ቴክሳስ፣ ፓስተር አሰፋ ለሙ በካንሳስ ሲቲ ካንሳስ፣ ፓስተር ሽጥላ መንግስቱ በሴንት ሉዊስ ሚዙሪ፣ ፓስተር ቶልሳ ኩቲና በአትላንታ ጆርጂያ፣ ፓስተር ካሳሁን አስፋው በግሪንስቦሮ ኖርዝ ካሮላይና፣ ፓስተር ማሞ በላንካስተር ፔንሲልቬኒያ፣ ዶክተር ጠው በዲትሮይት ሚሽገን፣ በሴንት ፖል ሚኒሶታ ፓስተር እንድሪያስ አዋዝ፣ ፓስተር አንፍሬ ሊጋዝ በዋሽንግተን ዲሲ፣ ፓስተር ጻልሙ በናሽቪል ወደ ካናዳ ሲል፣ ፓስተር ተረፈ ሰረቀ በኤድመንተን፣ ፓስተር ሸቱ በለንደን ኦንታሪዮ፣ ፓስተር ኤፍሬም ላከ ማርያም በቶሮንቶ፣ ፓስተር ደረጀ ገብረ ኢየሱስ በኦታዋ፣ ፓስተር ተስፋ በየነ በዊንፔክ። አንዳንዶቹን መርሳት አይቀርምና ታላቅ ይቅርታ ጠይቃለሁ። እነኚህ ሁሉ ወንድሞች ጌታ በረዳቸው መጠን መንጋውን ሲጠብቁና ሲመግቡ ያገኘኋቸው ፓስተሮች ነበሩ። ይሄ የመጀመሪያው ዙር ሲሆን፣ በሁለተኛው ዙር ተመሳሳይ ጉዞም እንዲሁ አዳዲስ ያወቅኳቸው ፓስተሮችና አሁን ድረስ በእረኝነት ያሉትን ለመጥቀስ ያህል በሲያትል ፓስተር ግርማ ደሳለኝና ፓስተር አምበሌ፣ በዚያው በሲያትል ከፓስተር ብርሃኑ ሌላ ፓስተር አብነለገሰ፣ በሎስ አንጀለስ ፓስተር መላኩ ይገዙ፣
ፓስተር ሮቤል ፓስተር መለሰ በሳንዲያጎ ፓስተር አሰፋ ጉክሳና ፓስተር ሰለሞን በቬጋስ ፓስተር መኳንንት አለሙና ፓስተር ካሳሊ እንዲሁም በፊኒክስ ወንጌላዊ አስፋው በቀለ በዴንቨር ፓስተር ጣዕመ ደስታ ፓስተር ሰይፎ ከበደ በመጀመሪያ ጊዜ ወቅት በአጥቢያ መሪነት አልነበረም እንጂ በረኝነት ብዙ ዘመን ያገለገለ ፓስተር ኮከብ ገዳሙ በሳውዝ ዳኮታ ፓስተር ሁነኛውና ፓስተር ሳሙኤል በአትላንታ ፓስተር ሞገስ ታደሰ በዳላስ ፓስተር ምክሩ በቀለ ለብዙ ዘመናት በረኝነት ያገለገለ ቢሆንም በመጀመሪያ ጊዜ በአጥቢያ ቤተክርስቲያን መሪነት አላገኘሁት። በካንሳስ ሲቲ ፓስተር ደባልቅ ያረጋል። በሜሪላንድ ፓስተር ሙልጌታ አባተ ቀድሞ ኒውዮርክ የነበረ እንዲሁም ፓስተር አላዓዛር ይባቤ በቦስተን ፓስተር ምህረቱ በቺካጎ ፓስተር ገነቱ ይግዛው በቦስተን ፓስተር ጳውሎስ ጉልላት በራሊ ኖርዝ ካሮላይና ፓስተር እንዳልካቸው በፊላደልፊያ ፓስተር እንዳልካቸው ሳህለ በሚኒያፖሊስ ፓስተር ታዬ ዋሚ ወደ ካናዳም በቫንኮቨር ፓስተር አስፋው በቀለ በቶሮንቶ ፓስተር ዘካሪያስ በላይ ፓስተር ባይሳ በሞንትሪያል ሆነው ጌታ በረዳቸው መጠን በአሁኑ ጊዜ በማገልገል ያለው ናቸው። እነኚህ በቅርብ የማውቃቸውና ከጥቂቶቹ በስተቀር በአጥቢያቸው ያገለገልኩ በመሆኑ መንጋውን ሲመሩና ሲመግቡ ያገኘኋቸው ናቸው። እዚህ ላይ ማንሳት ያለብኝ ነገር በፓስተርነት ስም ያልተጠሩ ግን በሽምግልና ስም በቡድን ሆነው የሚያገለግሉና እረኛ ካለው አጥቢያ ባላነሰ ሁኔታ ለመንጋው ጥንቃቄ የሚያደርጉና